ጤና ይስጥልን ክቡራን ተመልካቾቻችን ይህ አሻም ወቅታዊ ፕሮግራማችን ነው። በዛሬ አሻም ወቅታዊ ፕሮግራማችን ከባልደረባዬ ኢየሩሳሌም አለሙ ጋር በመሆን በኢትዮጵያ ታሪክ ውስጥ አበይት የሆኑ የካቲት ወር ላይ የተፈጸሙ ክንውኖችን መለስ ብለን በወፍ በረር ምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ተቆዩ ዘንድ በአክብሮት እንጋብዛለን። ኢየሩሳሌም እንኳን ደህና መጣሽ። እንኳን ደህና ቆየኝ ተስፋ። መልካም አመሰግናለሁ። ያው ለዛሬ አሻም ወቅታዊ ፕሮግራማችን እንድንወያይበትና እንድናነሳ ያው የፈለግነው በኢትዮጵያ ታሪክ ውስጥ ያው እንደምታውቁው መለስ ብለን ስናይ ያው የድሮዎቹን እንኳን ብንተው ዘመናዊት ኢትዮጵያ ከተጀመረች ወዲህ እንደ አውሮፓውያን አቆጣጠር በተለይ ከ1855 አጼ ቴዎድሮስ ከመጡበት ወደዚህ እንኳን ብናይ በርካታ ክንውኖች የካቲት ወር ላይ እንደተፈጸሙ ያው የሚታወስ ነው። በጣም በርካታ ክንውኖች አሉ። የካቲት ወር አንዳንዴ ምናልባት ምንድነው እስኪያስብል ድረስ ብዙ ትልልቅ ሁነቶች ኢትዮጵያ ውስጥ የተከሰቱት በየካቲት ወር ነው። ስለሆነም እንግዲህ ለዛሬ ፕሮግራማችን ማየት የፈለግነው ያው ሁሉንም ማንሳት ባንችል እንኳን በወፍ በረር አበይት የሚባሉ በየካቲት ወር በኢትዮጵያ ታሪክ ውስጥ የተከናወኑ ሆነው ያለፉ በበጎም ባሉታዊም ባውንታዊም የሆኑትን ነገሮችን እናንሳ በሚል ነው። እስቲ እንጀምርና መለስ ብለን ስናይ ምናልባትም በጣም በትልልቁ የኢትዮጵያውያን የድል የኢትዮጵያውያን ብቻም ሳይሆን የአፍሪካውያን ከአፍሪካውያንም አለፍ ሲል በአለም ላይ የጥቁር ህዝቦች ታሪክ ትልቅ ድል የሚባለው የአድዋ ድልም እንደሚታወቀው የካቲት 23 ቀን 1888 እንደሆነ ይታወቃል። እስቲ ካድዋን ጀምርና ወደዚህ እንመጣለን ይርሱ። አዎ ልክ ነው ተስፍሽ። እንግዲህ የካቲትን ሌሎች ወሮች ያሉም እንደዚህ የታሪክ በእጥፋት ሊሆን የሚችሉ ክስተቶች የተከሰቱባቸው ማለት ሳይሆን የካቲት ስናየው እንግዲህ ድልም ደምም የሚገኝበት ወር ነው። እንግዲህ እንደነ መጋቢት ሚያዝያ የመሳሰሉ ወሮችም አሉ። ግን የካቲት ላይ ሰናዩ ለምን እንደሆነ አይታወቅ በታሪክ አጋጣሚ ያው ታሪክ አጋጣሚ ነው። በርግጥ አዎ ኮኢንሲደንስ ነው አጋጣሚዎች ናቸው። አዎ አጋጣሚ ነው። እንግዲህ እንዳልከው አንተ የካቲት ላይ እንግዲህ ለኢትዮጵያውያንም የዓለምንም ታሪክ የቀየረው ትልቁ የአድዋ ድልም የተከናወነው በዚሁ ወር 1888 ዓመተ ምህረት የካቲት 23 ነው። የካቲት 23 ነው እንግዲህ እንደሚታወቀው ከአውሮፓ ዘግይተው ዩኒፊኬሽናቸውን ካገኙ አገሮች ውስጥ ጀርመንና ጣሊያን እንደሆኑ ይታወቃሉ። ምናልባትም በርካታ የሆኑ የአፍሪካን አገሮችን ያው ከአፍሪካም ውጪ ሌሎችንም ዓለሞች ፈረንሳይና እንግሊዝ በቅኝ ግዛት ውስጥ ሲገዙ እንደኖሩ ይታወቃል። ነገር ግን ምስራቅ አፍሪካ ላይ ጣሊያን የሚባል ሀገር የመጣው 1869 እንደ አውሮፓውያን አቆጣጠር አሰብ ላይ ያን የሮቡስቲኖ ካምፓኒ የሚባል ጁሴፔ ሳፔቶ የሚመራው ትንሽዬ መሬት አሰብ ላይ በ1869 ከሎካል ሱልጣን መሐመድ በሚባል በ100 ሊሬ ገዝተው ከዛ ቀስ በቀስ 1885 ምጽዋን ያዙበት። 1885 ደግሞ ምጽዋን ጣሊያን እንዲይዝ ያው የጋበዘው እንግሊዝ እንደሆነ ይታወቃል። ምክንያቱም ምስራቅ አፍሪካ ላይ የፈረንሳይን ኤክስፓንሽን ወይ መስፋፋት ያው ለመክታት ጣሊያንን መጥቶ ቢይዝ ይቀለዋል ለእንግሊዝ ማለት ነው። ያው ዘግይቶ ዩኒፊኬሽኑንም ያገኘ ሀገር ስለሆነም ያው ቀስበቀስ ብዙ ማለት ታሪኩን ያንዳንዱን እንይድበት ብንል ብዙ ነው። በኋላ ላይም ቀስበቀስ 1885 ላይ ምጽዋን ከያዙ በኋላ ጣሊያኖቹ ግዛት ያስፋፉ በኋላ ላይ የመረመላሽ ሪጅን የሚባለው ባህር ያው ነው ኤርትራ አካባቢ አሉላ አባ ነጋ 1887 ላይ ዶጋሊ ላይ እንዴት ጣሊያኖቹን ካውንተር እንዳረጋቸው 1889 ላይ ደግሞ ጣሊያኖቹ እንዴት አጼ ምኒልክን የውጫሌን ስምምነት ያው መተማ ላይ በድርቡሾች ማህዲስቶች ጋር በነበረ ውጊያ ያው አጼ ዮሐንስ ህይወታቸውን ካጡ በኋላ የውጫሌ ትሪቲ ማን ነው የህይወት ትሪቲ ደግሞ ለአጼ ዮሐንስ ከማህዲስት ጋር ያው ጠብ ውስጥ የገቡበት ራሱን የቻለ ሌላ ሬስ ነው እሱ። 1889 ላይ እንደ አውሮፓውያን አቆጣጠር ውጫሌ ትሪቲን እንዴት እንዳስፈረሟቸው የውጫሌ አንቀጽ 20 እንዳለው አጠቃላይ አንቀጽ 20 ደግሞ አንቀጽ 3 እና አንቀጽ 17 ለልዩነቱ መንስኤ እንደነበረ በተለይ ከአንቀጽ 17 ደግሞ ያው በተለይ ከሁለቱ ከአንቀጽ 3 እና ከአንቀጽ 17 አንቀጽ 17 ያው አማርኛም ጣሊያንኛም ቨርዥን ስለነበረው በተለይ ጣሊያንኛው ያው ጣሊያን በኢትዮጵያ የውጭ ጉዳይ ፖሊሲ ስለሚኖራት ሚና ያውራ እንደነበር ያው ቺት አርጋዋቸዋል ሸውደዋቸዋል። ያው አውሮፓውያን በነገራችን ላይ በርካታ የአፍሪካ ሀገሮችን ሲይዙ የተለያየ አይነት መንገድ ነው የተጠቀሙት። አንዱ እነዚህ ፌክ ትሪቲዎችን በማስፈረም በማጭበርበር ብዙ ምሳሌ የሆኑ ሀገሮች አሉ። በሁለት ቨርዥን በማዘጋጀት ነው አጼ ሚኒሊክን እንግዲህ ጣሊያኖች አጭበረበሯቸው። በአማርኛና በጣሊያንኛ ቨርዥን ነው እንግዲህ የአማርኛው ቨርዥን ኢትዮጵያ ከውጭ የውጭ ጉዳይ ከአውሮፓውያኖች ጋር የምታደርገው ዲፕሎማሲ كأسفل كونه إيطاليا منجز لأجزات يودال يميلوا يميلوا إيطاليا نيودمو قديتها يميل فرشنالنا. لذا إثيوبيا ما نيون ما ينس قنيون نت كإيطاليا وكرنا فكاد. وجه مرقات تجلي مرقات تجلي ميلمو لو على ياجر على مهونا. يا سير. يا سير. إيطاليا بروتكتوريت لوني كومين. ليك وقت على وقوم يوم إيطاليا نريبرزنت أرجو يفرموا كاونت بيترو أنتوني ليندوني تاوكان. بتأم ليتلينو ياو كرازما جوزيف ينبراتشون مينا من ناس تاوسونا يروم روم لايندوم تجمعاري سمن من نتوجول ليتفرموا بات بحاله مينيليك أتمنيليك لقمة مينيليك وقوب حالا يهين نانكز عند استكاكلو بوقتو ينبرتن يطالعن تكلا مينسترن فرانسيسكو كريسبين نقوسم أمبرتون بيتايكم من فكادني عند دارهونو بوقتو أوروبا عندكمو تاكلش كبرلين كونفرانس بحالا يتسمع موتنا قرنا برلين كونفرانس أو وتفهم بسماركي وقت الجرمن شانسلر عزقاشتو أوروبايان كبرلين كونفرانس بفيت أفريقيان مكرامة نبر كبرلين كونفرانس بوالا مكفافلنا سلذي أوروبايان من تسمع متوال عند أوروبا قرتنستو يهون بوتان كهذا لليلوش أوروبا قرش تولو بلو ما سووا كن دال لبتن ورس برس أوروبايان من داون ندايق جونا وداون نسمع من تونيزو براسل سلاي بيلجيم لاي لنبر أوروبايان كونفرانس أصحيتو أو مني لكن دفرمو يسايوبتهم هنا تالله أصقد داج نا قندمو يتجبر بروبتوني تان دنا برانو مياساي. بركات يهونو على ما كفيونو كستو تشالو. عندي ودي كاتي سن ملص عدوة تشينغانو من نعرفه عدوة دمو يوم عندي ندالكو. يثيوبيا نم أفريقيا نم تاريخ يتقر حزبوش تاريخ هيك أيارة دلنا. بزي ما قط أمين عندي يكاتي تاسوس شيء سمت ما تسواني سمت ما تمرات يتجنيو دل. يثيوبيا نو تشم بتشاسهون. يملوا يتقول حزبوش تاريخ أيارانو نايو يكاتيت ياو بمشو ماكسينيو يكاتيت هاسوس خاموس إلت عندما توها سبعة تنيو يا دوا دلبال يكبره ياو تاريخون بالنورة ووستو بزونا جروت شالوت ياو كتب بيان بوف برر نجروتشين الناس سبلا إنه ياو ما ترش عليه يام بالاقي تورنت على سايس مامو يكرالو وانو تورنت دمو يا دوا تورنت يبصي جوف مكالي مبالي مكالي وكبابا تجيت عيتو يوها تجيت عيتو بلتات يتجنّن وقتنا برون دنا أوريستي باراتيري دابور ميدا ديبونو ينا برضو تجيت على أنجلالوش بيتي بيابو كلامون دنا في تورا رجع بيجو بزوم عن ساتي تشالا لنا يا دو عدل بعليو تلقوه يتقرز بلو تاريخنا وكلهم تتذكر سيكبروا ياو بس إذا ما نون تالين مبالا أجر على اللهم تلا تاچين قدي بزو تاريخ على أدوا يتقرز بوش مكريانو يتبيعان مكريانو نقدرن أدوا يان بتشا زمبلني جنا قراتشين دموع تدفن مسان كمت يا باتو تاچين تاچين يسرّتنا يعني بركاتنا قرا يزومان ساتيجال زين كندقنا قدي يروس تاكلش كسلاسازت إن كأربعمة بحالا تالينو تشون قدي وقت يولتني يوم يعلم تورنا السنة برا إنجليز እና ጣሊያን የተለያየ ጎራ ነው የተሰለፉት እንግሊዝ አክሲስ ፓወር ነው ጀርመን ጃፓን ጣሊያን አንድ ጎራ ነበሩ እንግሊዝ ፈረንሳይ ዩናይትድ ስቴትስ ያው 1941 ፐርል ሃርበር ጃፓኖቹ አታክስ ካረጉበት ጊዜ ድረስ ሌሎቹ ደግሞ በሌላ ጎን ሆነው ሁለተኛው ዓለም ጦርነት ሊመጣ ነው 1939 ወይም 1935 ዋልዋል ኢንሲደንት የሚባለው ኦጋዴላ 1934 ነው ብዙን አመተ ምህረቶቹን በአውሮፓ ስለምጣራ ነው ይቅርታ 1929 ላይ ያው ዳግማዊ ሊመጡ ነው ካርባመት በኋላ ያው 49 አመት ኦልሞስ ካርባመት በኋላ ተመልሰው ይመጡ ነው ፋሺስቶች በወቅቱ ስልጣን ይዘዋል 1922 ላይ በቤኒቶ ሙሶሎኒ ሮማ አደባባይ ላይ ኢጣሊያኖችን ሰብስቦ ምን ቃል ሲገባ ነበር ኤርትራ ቀኝ ግዛት ነች ኢጣሊያን ሶማሊላንድ አለ ኢትዮጵያ አለ ኢጣሊያን ኢስት አፍሪካን ኢምፓየር መገንባትም ይፈልጉ ነበር ያን እስቲ ልክ ነው አው ሌላው እንግዲህ የካቲት 12 ነው ላይ ነው የምናርፈው ከዚሁ ካድዋ ጋር ተያይዞ ነው ጣሊያኖች እንግዲህ አድዋ ለሽ የከታ 3888 ዓመተ ምህረት ከተሸነፉ በኋላ ለ40 ዓመታት አክል ቂም በቀል አሳድረው በውስጣቸው ከ40 ዓመት በኋላ ያለው ትውልዳቸውን አሰባስበው እንግዲህ ኢትዮጵያን ለመበቀል ዳግም የመጡት በዚሁ አካባቢ ላይ የካቲት 12 እንግዲህ በተለምዶ የአካፋው ሚካኤል እየተባለ የሚከበረው ነው ተስፍሽ በ3 ቀን ውስጥ 30 ሺህ አካባቢ የኢትዮጵያ አዲስ አበባ ነዋሪዎች ያለቁበት ነው እንግዲህ አንድ 3 ወጣቶች አሉ ይሄንንም ሴራ ጣሊያን ላይ ከባድ የሆነ ጉዳት ለማድረስና አልገዛም እንቢ የኛነትን ያድዋውን ለመድገም የተነሱ ነበሩ እንግዲህ እንደምታቀው ስሞና ደፍርሳለ ሹፌር ነው ابراهام دوچنا مجساس كدومي بالو هلات إيرترينا شو كإيرتراني أمتوت قدي بوقتو إيرترا بات عليان كأني جزات سرنا برشنا من دنو بات آمي إثيوبيا بات عليان الجسر مودك ميانجا بجوات إيرترانو شو نبرونا ودرزي ودي إثيوبيا متو كإثيوبيا وندم وتشجع أنت مالتي فلقونا بر عندلي جوين أرجوهم دمو تك على كلو عليان مواجهات فلقونا بر كإثيوبيا نربينوش كنا إيهن سمونا دفرس مبالي تاكسي شوفير كجبوتي أكوابينو وندمو تاكسي لكل تادي سوالي ساران بربزو تاكسي وتشمنا بروتنا كان نزولة إيرترانوش كا تاكسي هالجلوسي سات أشوني تجوابه وقت أمين جربت أم دميان ندجاتشو سياورو السندمي رداشونا يا غرازماتش ما من غرازانية علىنا غرازاني من دنا ولدتونا عندهم دمو يا عندي سلعتالش نايس سوال ما ولد من دنا يسوان لدت بماس ملكت 6 كيلو لدها جنة تلول يزارات سوي مرسي مالتنا زاد قست زجاجته لدها وش لبس مجب من دميسات عندهم دمو شلنج من دميسات الرياضر قونا برز عليه إن أنت تاك ماولا منين نقطع من تاك بلون قدي النزي سوستو تاتوش مقاساس كده من عندهم دمو عبرهم دابوش عندهم دمو شو في رودامو إن النجار كارجو بهلا بأهونو ماركوس بيتكريستيانا تساوي مرسيا تجبالله وكل زلله كتوالا يزوجون دمير كتناجر كروالا يا كادو تكرنا برا كداشون ماسكته بومب ليش مروان داله باتشو ترينينج سيادر كو كوجيتو يكاد تسرول تكان قدي كرازاني نكرر يادر رجبا لدة تبعلو لي إنه بومبولي. هي تنش باك جراوند الإمارات مفلقينا بروزي قامن دنو ياو ترونا هو ترى صابنا أنا ساشو يروس ياون دم يتوقع وتعليان إثيوبيان كني جزات داعمين على مجزات ياو كان براتشو في اللاجو تانسار يوقع بيرسا يتوقع رسم عدوا لي يادوا ينو دل رسم زت أنا سدست ينبرو دل لا تكروز بوج أوروبا يعني نمياس جنجت أبو وقته تعليانو شو أربعمية مليون قديس الزجاجو أسرازين هاي ولت لا بنجرات شلا إن أوروبا يعني كوتا تراهونم تفريما كونن راس تفريما كونن إتلاع أوروبا جروتشين بوقته جوب نيتاو نبرة بتأم كجوبني واتشونا بتأم دمك يونا وارم يونا ويلكم كتدرج الله شو كتامو شاندو عجراندو تعليان نبرج بوقتهم يا أسرازين هاي سوستلاي وأنا يعلم تورنا كابك كابوالا إثيوبيا لي قفني شنابال عندهن كتاو ليتبقى ليغوفنيشن أبال ستون ياو عندو أبال أجر تنستول إلى أنا أبال أجر كوررة ليغوفنيشن رمجة وستال إلى ليانم منم إنجليزنا فرنساينا بروبو أكتر تلكون دومينانتينا برمينا سيجاوتينا برو يونايتد ستيسم ياو يليغوفنيشن أبالان نبرتشم ودرو ويلسون تلكون منا بيجاوتهم ليغوفنيشن إندي مسرت ياو يعني يعلم تورنا كابك كابو هلا يعلم من سلام ستة دننت ليستبق لكلاكل ميشيل دكام أجروتشن تنكار أجروتشن دلباتشي تنسو إنداي ورول ما درجنا بربو أكتر يتقاقموا ليغوفنيشنم የኢትዮጵያን በፋሺስት ጣሊያን መወረር ሊያስቆማል ቻለም ከዛ ባሻገርም ያው እንግዲህ እንደሚታወቀው ጣሊያን ያው ዋልዋል ላይ እንደዛ በኢትዮ ሶማሊ ቦርደር ላይ እንደ ኢሚዲየት ኮዝ ከተወሰደ በኋላ እንግሊዞቹ ጣልቃ ሲገቡ የነበሩበት ሁኔታ በተለያየ አይነት መንገድ ሊገለጽ የሚችል ነው ነገር ግን ወረራው ከተፈጸመ ይሄው በሁለት ፌዝ ነው የሚከፈለው ከ1935 እስከ 1936 እነዚህ ባትሎቹ አለ ዘባት ይሄ ጦርነቶቹ አሉ የአምባራዶም ጦርነት የተምቤን ጦርነት የማይጨው ጦርነት 1936 ለአውሮፓና ተራሳቸው ቀዳማ ኃይለ ስላሴ እየመሩስ ከሄዱበትና ከተሸነፉ በኋላ ያው ወደ እንግሊዝ ሀገር የሄዱበት ሁኔታ በኋላ ላይ ደግሞ ከ1936 እስከ 1941 ኢትዮጵያ ከፋሺስት ጣሊያን ነጻ አስቆጣችበት ጊዜ ድረስ ያው በሁለት አቅጣጫ ሲዋጉ ለነበረ ወደ የካቲት 12 እንግዲህ ጠቅላላስና አድርገው ምንድነው የካቲት 12 1929 ዓመተ ምህረት የአዲስ አበባ ህዝብ በፋሺስት ኢጣሊያ በሶስት ቀን ውስጥ 30 ሺህ አካባቢ የአዲስ አበባ ነዋሪ ያለቀበትና እንዲሁም ደግሞ ሰዎች መሳሪያ አጥተው እንግዲህ በዶማና በአካፋ ሳይቀር ፋሺስቱን የጨፈጨፉበት እንግዲህ ቀድሞ የገባው አዲስ አበባ የባዶጊሎ ጦር ነበር በነገራችን ላይ ከሰሜን የተነሳው የግራዚያኒ ማርሻል ሩዶልፎ ግራዚያኒ ጦር ከኢታሊያን ሶማሊላንድ ነው የተነሳው ያው ቫይስሮይ ሆኖ ግን ገነተሉል በሄራዊ ቤተመንግስት ያው ነው አዲስ አበባ ዩኒቨርሲቲ 6 ኪሎ ቤተመንግስት አርጎ ሲገዛ ሲመራ የነበረው ያው ግራዚያኒ እንደሆነ ይታወቃል በወቅቱ እንግዲህ ያው ብናወራው ጥልቅ ነገር አለው በተለይ በርካታ ነገሮች አሉ ታው መጀመሪያ ላይ የመጀመሪያው ቀን የተጠራው ህዝብ ቁጥር በጣም አነስተኛ ነበረ በኋላ ላይ እሁድ ለት በተለይ ከቤተክርስቲያን ሲመለሱ በርካታ ሰው እንደ አዋጅ በማድረግ ህዝቡን ጠርተው ቤትም ተቃጥሏል በነገራችን ላይ እላያቸው ላይ ህፃናት እናቶች አባቶች ሳይቀሩ مندنه لا تشولا يكونوا بيسيل لكوسينا برو سلة تامة نجاروتشين بمتكم بالله وابتي سلة تامة متربي وابتي بزون نجاروتشين بمدرك الجيب بتاعهم أسكاكي بهونه من جنون جدي بسوس كان وست سلاساشي يا دي سبعة نواري إن ده زي رجفوا كدي سبعة وتشين بايزي بنجارات شلا إن السبعة نبرو باتشوا كباب يشلا تكلم شو بتدل ميبالو كتاموشلا نبرو بركات تاسو يالله كبتنا يتاريكاتشين تباسا تاريكاتشين مايرساو مايزنجاو أبيت يا يكاتيت يتبيع تاريك استتبلو موسر مانسات تجلا. زوجات السفشي بعد سبعة بنجارات شلا على بكم فاشت ويتعلى بودن بزي يا بتهبسات أو بجرازاني ما قصلنا ندوم دمو يتور جنرالو تشو ميزانو كان وديو يموتوالو بزي بتأمي تهبسات أو يا جرازاني تور دبر ليبانوس قدام درس ودزان دششون نزيبون بيورورو ولا توت أتوش ودزان ديدو مرجع سيدرسات شو قدام مستم هيدا وما نقصاتن ولا قلوا لا قاتلوا المالتنا ونا قدي كاتسر ولا السودان قبتونا بربنا قراتش الله السودان قبتو كذا بوالا فاشيستوچو يا مرجع سيدرساتو سودان درس هيدا وتكتاتلو سودان دمبرلي سيدرسو يا فوتاچو تبتنو نبره كذا بوالا لا يا زاو موتاو زاو نبره يتكبروت يا ኢትዮጵያ ነጻ ስትወጣ 1941 ላይ አስክሬናቸው ያው በክብር መጥቶ እዚህ እንዳረፈ ያው የሚታወቅ ነው ሌላው የካቲት አበይት ክስተት በሚባለው በኢትዮጵያ ታሪክ ውስጥ የቀዳማዊ አጼ ኃይለ ሥላሴ ከስልጣን መውረድ ነው እንግዲህ ተፈሪ መኮንን ወይም ደግሞ አጼ ኃይለ ሥላሴ ያው ታቀልሽ ከዱዋል ሩል የሚባለው ከንግስት ዘውዲቱ ጋር ወደ 14 አመት አጼ ኃይለ ሥላሴ ከተባሉ በኋላ ደግሞ ወደ 44 አመት በጥቅሉ ወደ 58 አመት ኢትዮጵያን የመሩ ዓለም ላይ ምናልባትም ረጅም ጊዜ ቆዩ ከሚባሉ መሪዎች ውስጥ አንዱ ነበሩ ቀዳማዊ አጼ ኃይለ ሥላሴ እዛ ላይ እስቲ አንዳንደቶች በጣም አሪፍ ምንድነው ተስፍሽ እዚህ ጋር ጥሩ ነጥብ ነው ያነሳው እንግዲህ የካቲት ያው እንደ ቀደም ስንጀመር እንደተናገር ነው ድልም አለው ደምም አለው ብለናል እንግዲህና ምንድነው የካቲት 1966 እንግዲህ አብዮት የፈነዳበት ነው ለበርካታ አመታት የሰለሞናዊ ስርወ መንግስት እየተቀባበሉ በዘር እንግዲህ ነገስታቶች ሲመሩት የነበረው የመጨረሻው የሰለሞናዊ ስርወ መንግስት ንጉስ ናቸው ያው 120 አመት ነው ብሬክ ያደረገው በዛጊዎች ዘመን የሚባለው 1270 ላይ እንግዲህ በይኩኖ አምላክ ተቋርጦ የነበረው የሰለሞናዊ ስርወ መንግስት እስከ 1966 ዓመተ በፈረንጆቹ 1974 ድረስ የቆየበት ነው ይሄ ንጉሳዊ ስርዓትም ያበቃበትና እንዲሁም ደግሞ በጣም ደም የሚያቃባ ደም አፋሳሽ ሆነ አብዮት የፈነዳበት የካቲት 1966 ዓመተ ምህረት ነው ማለት ነው እንግዲህ ያው ለረጅም ጊዜ ጃንሆይ በኢትዮጵያ ታሪክ ውስጥ ያው የትኞቹም መሪዎች በበጎም ባሉታዊም ባውንታዊም ይነሳሉ አስቀዳማዊ ኃይለ ሥላሴ ምናልባትም በርካታ ጉዳዮች ሊነሱ የሚችሉ ትምርት ላይ ያደረጉት ትምርት ከፍተኛ ትምርት ድል በርካታ ኢትዮጵያውያን ወደ ውጪ ላኩ ነበር ቀዳማዊ ኃይለ ሥላሴ አሁንም በአፍሪካ ንድ ድርጅት አመሰራረት ወቅት አፍሪካውያንን አንድ በማድረጉ ሂደት በርካታ ጉዳዮች መጀመሪያ በነገራችን ላይ ያው ታስታውሻለሽ 1953 የታሳስ ግርግር የሚባለው በኢትዮጵያ ታሪክ በ1960 በፈረንጆች ዘነዋይ ብራዘርስ የሚባሉት ግርማሜ ነዋይና መንግስቱ ነዋይ ያው ግርማሜ ነዋይ አሜሪካን ሀገር ተምሮ የመጣ ወጣት ነበር መንግስቱ ነዋይ ደግሞ ያው የክቡር ዘበኛ በኋላ ላይ 1953 መፈንቅለ መንግስት እንዴት እንደተቀነባበረ እንዴት አላማ ይዘው እንዳካሄዱት ነገር ግን ያ መፈንቅለ መንግስት ሳይሳካ ቀርቶ ሌሎች ነገሮች የተቀየሩበት የኢትዮጵያ ታሪክም በሌላ አንግል የሄደበት በኋላ ላይ ግን ለተማሪው ማመጽ ለገበሬው ማመጽ ተማሪው ያመጸበት መምህራኖች ያመጹበት የኤጁኬሽን ሴክተር ሪቪው በሚል ያው መጀመሪያ ላይ ግን እንዴ ነው ንጉስ አይከሰስ ሰማይ አይታረሳል ነበር ጃንሆይን አይደለም በአደባባይ መፈንቅለ መንግስት ልታካሂጂና ልትቃወሚ ቀርቶ በሆድሽ እንኳን ብትቃወሚ ዲቫይን ፓወር ዲቫይን ኢንተርቬንሽን የሚል ነገርም ስለነበረ በአደባባይ ግን መጀመሪያ ላይ የ1953ቱ ግርግር የታሳስ ግርግር ነው ምንም እንኳን ሳይሳካ ቢቀርም በኢትዮጵያ ታሪክ ውስጥ ለካ ይቻላል የሚልን ሌሰን የሰጠበት በኋላ ላይም ተማሪውም እንዲያመጽ ገበሬውም እንዲያመጽ ማለት በር የከፈተው የ53ቱ መፈንቅለ መንግስት ተብሎ ይተከሳል አብዮቱ ተቀጣጥሎ እንግዲህ የካቲት 1966 ላይ ደርሶ አብዮቱ ፈንድቶ እንግዲህ ንጉሱም ከስልጣናቸው ተወግደዋል ወደ ሌላኛው የካቲት ወር ስንመጣ መልካም ሌላኛው የካቲት ወር ያው ብናወራው ብዙ ነገሮች አሉት ታሪኩ ወፈረር ነው ود تملكاتشون ليلانيون قريب يكاتي تور أبيت كنون تبلو متوقع أبيت يبقى تاريخست يهزباوي ويانه هرنة تجراين يمسرتو سبات يتجراي وتعطوش تول لاجوج دبيت برها جبتو هواتني أقوى مبتوني تاني على كسرة من سمانة صوست إنجليز كهولتشي عصر درس يا كهولتشي سبات كهولتشي عصر بالله كفتني هنا يا كيرو تجل يا فانو تجل يا زرما تجل نبايا كبابيو يوقتو منجست هاديك هاديكاوست تجاب بتنا أرسبرس يا بعارم ميكرتاسيلنا بروبة أراتوهت درجتوش ميبالوت يا ميتاوكن أراتو مسرتاي درجتوش عندهم ليلوش بوقتو أجار تبلو ميتكاسوتنا يا يكاتيت سبات تلت شاسرناو يوقتو تكلام منسترم أتوهاي لما رام دسالين resignation paper or letter أسكبوت يا كسلطانين أسرك بالو يميلو كزام مستوستون أجاله راسوني شاله topic نو بنوعي يبتم مهنن أهونجني وانو أنا كستوش بميل سلون أنا الصانع على نو بزيون لف. تسويش زوجة يا أدمو تكلم ميستر هاي لما اليوم ده سالين ما أنسات إن شاء الله نانتن دالكو باقات أمين قدي كاتي تنوصاتهم يا مركب أجمد بس كابوت نان قدي قدم من دالنا يا كاتي تدل منو دم منو بلانات. ليلو تملك أشوف تاچين كن يعكر سلالة الله شون بدك جامين نام سجنال لنا برنامج تاچين دكتلنا ويجي تاچين يأتيبيا تاريخنا النا بتلي يكاتي تورلا يتكسّتو أبيت كنا ونوتشن يتملكتن ملص بلن بوف برر يك عنين ويمن الجنيو ليلو يروس بيتيبيا تاريخوست تلك بوتا ياللونا بيكاتي تور أبيت كنا ون كمي بالو يتاريخاتشن عندو يهونو غربت هاجر سوماليا أو يزياد باري كولونيل زياد باري يتبيان بوقتو يورر ربت وقت نا سك 700 كيلومتر درس محل هاجر درس أو لمباراتشن عاش درس نو يلون ببر محل هاجر درس يممتات هونيتا ينبر ربت أو تاكلش بكرامي وقتو يكذكاز عالم تورنت ينبر ربت وقتنا عالم الأولى تكفل ربت ايديولوجيكالي رؤية عالم ليجونت ينبر ربت مراب عالم النام سراق عالم كرامي هيل سلاسي يالو أو يبزام مناسم يتبيا كمراب عالم غورا كن أمريكا غورا ككابيتاليست غورا نبرج ياو بحالا ليدم ياو درج سيمتا في تاچنن كميراب ودم مسراق ازورن ሶማሊያ ደግሞ በተቃራኒው ነው የሆነው ሶማሊያ ደግሞ ምስራቅ ነበሩ ቀድሞ ወደ ምዕራብ የሆኑበት ሁኔታ ነውና ታላቋ ሶማሊያን የመገንባት ይሄ ራይ 5 ስታር የሚሉት እነሱ ሶማሊያ ውስጥ ሶማሌዎች አሉ ጅቡቲ ውስጥ ሶማሌዎች አሉ ኬንያ ውስጥ ሶማሌዎች አሉ ዩጋንዳ ውስጥ ሶማሌዎች አሉ ኢትዮጵያ ውስጥ ሶማሌዎች አሉ 5 ስታር በማድረግ ይሄ ግሬተር ሶማሊያ የሚለውን የእንግሊዝ አሳይመንትም ነው ብሎ መውሰድ ይቻላል ለማሳካት እንደዚህ ሙከራ ያደረጉበት ወቅት ነው ወቅቱ ደግሞ የደርግ መንግስት አጣብቂኝ ውስጥ የገባበት በርካታ ነው ድንገተኛ ነገሮች የሆኑበት ሁኔታ ነበር እዛ ላይ እድም እንዳለው ተስፍሽ ህዋትም ከሰሜን ያው የተጠቀለ ያደረገ ነው በዚህ ወጥራት ውስጥ ያለ እንግዲህ የደርግ መንግስት ከምስራቅ ደግሞ የሲያድ ባሪ ጦር የመጣበት ወቅት ነበር እንዳልከው ፋታም አልሰጡትም ያው ወቅቱ አዎ እንግዲህ በዛም በዚህም ብሎ በራሺያ ወይም ደግሞ በቀድሞ ሶቪየት ህብረት ገዛም ምንም የይቱ ኩባ የመሳሰሉ እንግዲህ አዎ ከራሺያ ጋር የተሰለፉ የምስራቁ ጎራዎች ገዛም የካቲት 26 1970 በካራማራ የተሰኘው ያ ማለት ግን ኢትዮጵያውያን ያው ጥሪ የእናት ሀገር ጥሪ ከተደረገ በኋላ ያው በቴሌቪዥን ማንሳት ይቻላል በርካታ ኢትዮጵያውያን ያው كفون ده تنكانب أو بلو تمو يا إثيوبيا منهم ليونات بينورهم يفلج على مجبابات وستبيهون إثيوبيا تنكاش سيبال جنفلو ميوت عسمة مسلالة إثيوبيا ينوم قدي وده زاي تمامو بركات جبدوش يتفتح مبات بركات يا أوروبلانوتشين مرة تواجه جتوتشين ولو بزون أجر يادر رجوبتن إثيوبيا جنوتشين ما نسات يشلال يكرر مراوس دلندي تايوالش كرر مرة أني بتأكل ده ما يدوا بيبالا يبالا الجن كرت أمي جرمنا لالفوت نيجدي براسين كوكبك زي جمرو أدوا ندوا جنو ستة ويمسك كبر ما تي بالبينور يكاتي تأسد تستنو ندو ماندان روش منيلالو ند أدوا كالندر لتصفو مكبر يالبت دلنا ونميت على مكنياتهم already وقتاتوش بزمانو ينبرون قدي بز وقت لا تورنا ترمياتشوا يدرسه يا غير فكر سميت يجباتشوا واجا يكفلوا بتنو بس ما ين بمدر مالات رونا يا كارما رودر يكاتي تياسدست قدي يا أدوا تكبروا بس وستنيو كان يميولونا እንዳዶዋ ዋጋ አልተሰጠም በያስባለው እኔም እንዳንድ ያገር ፍቅር ስሜት እንደሚሰማው ሰውና እንዲሁም ሌሎች ኢትዮጵያኖችም ሲሉ ማዳመጣቸው ነገር ምንድነው እንዳዶዋ ዋጋ ተሰጥቶት እየተከበረ ያለው ትውልዱ ያወቀው ያለ ድል አይደለም ግን ደግሞ መሰጠት ያለበት ነው ተስፋ እውነት ነው የካራማራ ጦርነት ዳግማዊ አድዋ ቢባል የሚያንሰውም አይደለም በርካታ ኢትዮጵያውያን ደማቸውን ያፈሰሱበት አጥንታቸውን ያከሰከሱበት ምንም ነገር ቢሆን ያው ለሀገር ነው የፈለገ የውስጥ ልዩነት ቢኖረን ቀደምም ስለም እንደነበረው የሚታወቀው ኢትዮጵያዊ የፈለገ የሃይማኖት ልዩነት የብሄር ልዩነት የቋንቋ ልዩነት የባህል ልዩነት ቢኖረንም እንኳን አለመግባባት ውስጥ ብንሆንም እንኳን ኢትዮጵያ ተነካች ሲባል ትልቁም ፒክቸር በማየት ሁሉም ሰው ቀፎው እንደተነካንም ነው ሆብሎ ሚታመውና በታሪካችን ውስጥ የካራማራ ድል የካራማራ ጦርነት የዚያድ ባሬን ጦር አሳፍሮ በመመለሱ ሂደት ትልቅ ሚና እንደነበረው ያው በኋላ ላይም ያው ጅቡቲ ላይ እንዴት ዲስከስ እንዳደረጉና በስምምነት እንዴት እንደተቋጨ ያው በርካታ ሶማሌዎች ዛሬም ድረስ ያው ያነሳሉ ኢትዮጵያ ሶማሊያ እና ሶማሊያውያን ያው ሁሉም ባነት ባንችልም ኢትዮጵያን የሚያዩበት መነጽር ራሱ ትንሽ ተንሽዋራ አይነት ነገርና የተዛቡ ትርክቶችም ታሪኮችም ያሉበት ሁኔታ አለ ለነገራችን ላይ ተስፍሽ ኢትዮጵያውያን ውስጥ እርስ በርሳቸው የተለያየ ችግሮች አንስተው በራሳቸው ውስጥ አጀንዳ ሹክቸው ውስጥ እንኳን ቢገቡ እንኳን ያገር ፍቅር ዳር ድንበር ተደፈረ አይነት ግን ነገር ከመጣ የውስጥ ችግራቸውን አስቀምጠው ልዩነታቸውን አስቀምጠው የሚተሙበት አጋጣሚ ያላችሁ እንደዚህ አይነት ልምዶች ኤክስፒሪየንሶች ኢትዮጵያኖች ለረጅም ጊዜ አካብቷል አድዋን ማየት እንችላለን እንግዲህ አፄ ሚኒሊክ ውስጥ ከነበሩ የአካባቢ ገዢዎች ጋር ስበርሳቸው በስልጣን ሹክቻ ነበራቸው ነገር ግን ጋም አብሮ የነበሩ ሰዎች ነበሩ በኋላ ግን ያው ሲገባቸው ያገር ፍቅር ስሜት ምን ያከለ ኢትዮጵያኖች ውስጥ እንዳለ መታቀው ይሄንን ያገር ውስጥ አጀንዳቸውን ትተው ልክ ሀገር ሲደፈር ከጣላት ጋር ሄዶ የመወገን ነገር ሳይሆን just ሄዶ የመዋጋት የመጋ ከንጉሱ ጋር አንድ ሆኖ ጣሊያንን የማሳፈር ስራን ይሰሩት በዘመኑ የሲያድ ባሬንም ስናየው እንግዲህ ደርግን የማይፈልጉ እንኳን ስርዓቱን እንኳን የማይፈልጉ እንኳን እናት ሀገር ተደፈረሽ ብሎ መንግስት ይመጣል መንግስት ይሄዳል ስርዓት ይለወጣል ሀገርና ህዝብ ግን ያው የሚቀጥል ነው ስርዓቱን መንግስቱን የወቅቱን አገዛዝ ስለጠላ አንድ ሰው ያው ኢትዮጵያን መጥላትም የለበትም እንደዛም ሆነ የለበት በወቅቱ ደግሞ ያው በርካታ ያው ጦርነቶች ሲመጡ ታቀያለሽ ስሜትን የሚቀሰቅሱ ኮርኳሪ የሆኑ ሙዚቃዎች ቀረርቶች ሁሉ ይለቀቃሉና በወቅቱ የሀገርን አንድነት ኢትዮጵያ ኢትዮጵያ የሚያሰኙ በርካታ you know ጦመ ዜማዎቹ ለተለቀቁበት ተነሳ ተራመድ ታቀያለሽ አስባለሁ ተነሳ ተራመድ ክንድህን አበርታ ሚሉ በጣም ማለት ነው ዛሬም ድረስ you know አዲሱ ትውልድ ሁሉ በሚባል ደረጃ ያዳመጣቸው ነው በሚባል ደረጃ ሁሉ የራሳቸው ሚና ተጫውተዋል ፋኑ ቀረርቶች ምናምን የሰውን ሞራል የማምጣት ጥግ ማድረስ የራሳቸው ነው አይው አርት የራሱ የሆነ ፖዚቲቭ የሆነ በቆነት ጽኖ ጦር ሜዳ ላይ የዘፈን እንደዚህ የጦር ሜዳ ዘፈኖች የራሳቸው የሆነ አነሳሽነት አላቸው አርቱም ራሱ አስተዋጽኦ ያበረከታል ሀገር ፍቅር እና ምንድነው እንግዲህ ያው የካታ 26 1970 ነው የቀኛ ነው ማለት ነው መልካም ሌላው ያው ብዙ ታሪካዊ ክስተቶችን በሀገራችን ማየት ይቻላል ነገር ግን ቀደምም እንዳልነው ያው ይቦፍ በረር በዚህ ቻጭር ደቂቃዎች ውስጥ የተወሰኑትን እናንሳ ብለን ነው ምናልባት ከነዚህ ደሞ ጣን በልና እስቲ በኢትዮጵያ ውስጥ ትልልቅ የስነ ጽሁፍ ሰዎች የኢትዮጵያ ሀብት የሚባሉ ሰዎች ህይወታቸውን በርካቶቹ ያጡት በዚህ በያዝ ነው በየካቲት ወር ነው በፖለቲካው ማየት ይቻላል በስነ ጽሁፍ ላይ ያሉ ኢትዮጵያውያን ጉምቱ የሚባሉ ኢትዮጵያውያንንም እንዲሁ ያጣ ነው በየካቲት ነው ለምሳሌ ታዋቂው ደራሲ በአሉ ግርማ ተወዳጁ ታዋቂው ደራሲ በአሉ ግርማ ከቤት ወጥቶ ይቀራው የካቲት እንደሆነ ይታወቃል ደራሲ ስብሐት ገብረ እግዚአብሔርም እንዲሁ በየካቲት ወር ህልፈተ ህይወቱ የተሰማበት እንግዲህ ታላቁ ንጉስ ዳግማዊ አፄ ሚኒሊክ ባለቤትም እቴጌ ጣይቱ ህይወታቸው ያለፈው በየካቲት ወር ነው በየካቲት ወር ላይ ነው አዎ ሌላው ደግሞ እንግዲህ አንተ እንዳልከው በርካታ የስነ ጽሁፍ ሰዎችን በዚህ ወር ነው ህይወታቸውን ያጡት ሌላ እንግዲህ ጀግና ከሚባሉ በኢትዮጵያ ታሪክ ውስጥ ጥልቅ ቦታ ከሚሰጣቸው ራስ አሉላ አባነጋም በዚህ የካቲት ወር ነው እንግዲህ ህይወታቸው ያለፈው አቲት ላይ እንግዲህ ህይወታቸውን ያጡ በኢትዮጵያ ታሪክ ውስጥ ትልልቅ የዋጋ ከፍለው ያለፉት እንግዲህ ያው ጠቅላላ አርገን ስናያቸው እቴጌ ጣይቱ ራስ አሉላ አባነጋ ስብሐት ገብረ እግዚአብሔርና እንዲሁም አቤ ጉበኛው እንዲሁም ደግሞ እንግዲህ ታላቁ ደራሲም ያው ባሉ ግርማ ማንተ እንዳልከው ህይወታቸውን ያጡባት ወይም ያጣናቸው በዚህ ወር ነው ማለት ነው እንደዚህ በካቲት ወር ነው የሞቱት በርካታ ኢትዮጵያውያን አሉ ህልፈታቸውም ያው በካቲት ወር የሆነ ማለት ነው እንደዚህ ልክ ደግሞ የካቲት ወር ላይ ተወለዱ ጀግኖችም እንደሚኖሩ አረሳን በርካታ ጀግኖች ይኖራሉ። አሁንም ተመልካቾቻችን የካቲት ወርና በኢትዮጵያ ታሪክ ውስጥ አበይት ክንውኖችን ፕሮግራማችን እንደቀጠለ ነው። በድጋሚ አብራችሁን እንድትቆዩ እንጋብዛለን። እንግዲህ የሩስ ከኢትዮጵያ ዋናዋና በየካቲት ወር የተፈጸሙ ወይም ደግሞ በየካቲት ወር የተከሰቱ አበይት ታሪካዊ ክስተቶችን በወፍ በረር መለስ ብለን ለማየት ሞክረናል። ከኢትዮጵያ ወጣን በልና እስቲ ደግሞ ላለፉት አንድ አመታት ዛሬ እንግዲህ ፌብሩዋሪ 24 በፈረንጆቹ ልክ የዛሬ አንድ አመት ነው የሩሲያና ዩክሬን ጦርነት የተጀመረው። የሩሲያና ዩክሬን ጦርነት ላለፉት አንድ አመታት እንግዲህ በርካታ ምስቅልቅሎችን ያመጣበት ምናልባትም ከቀዝቃዛው ዓለም ጦርነት ማብቃት በኋላ ወይም ደግሞ ሪል ፋይቲንግ የሚሉት ሁለተኛው ዓለም ጦርነት ካበቃ በኋላ በአውሮፓ ምድር ትልቁ ጦርነት የሩሲያና ዩክሬን ጦርነት ነው። ምናልባትም የዛሬ አንድ አመት ያው የሩሲያና ዩክሬን ጦርነት ይጀመር እንጂ በርካቶች የሚሉት ከዛሬ 8 አመት በፊት በፈረንጆቹ አቆጣጠር በ2014 አካባቢ በወቅቱ የነበሩት የዩክሬን ፕሬዝዳንት ቪክቶር ያናኮቪች አፍቃሪ ሩሲያዊ ፕሬዝዳንት ናቸው በሚል በወቅቱ የነበሩት ፕሬዝዳንት ከአውሮፓ ህብረት ጋር የንግድ ስምምነቶችንና የተለያዩ ግንኙነቶችን ዩክሬን ጠንካራ ግንኙነት ነበራት። ነገር ግን ከሩሲያ ጋር ያላት ግንኙነት ግን የበለጠ ነበር። ያው እንደምናስተውሰው የቀዝቃዛው ዓለም ጦርነት 1989 እንደ አውሮፓውያን ካበቃ በኋላ 1991 ላይ ሶቪየት ህብረት የፈራረሰችበት ወደ 16 ሀገሮች እነ ላቲቪያ፣ ሊትዌኒያ፣ ኢስቶኒያ፣ ጆርጂያ፣ ሞልዶቫ፣ ቤላሩስ፣ ካዛኪስታን፣ ኡዝቤኪስታን ያለ 16 ሀገሮች ዩክሬንን ጨምሮ የተገነጠሉ በት ሁኔታ አለ። ስለዚህ 2014 ላይ ያው ክሬሚያንም ያዘችበት ወቅት ነው ሩሲያ እንግዲህ ያው በኃይል ዩክሬንን ግዛት ተቀለላለች ነው የሚሉት ተንታኞች። 2014 ላይ ነው አሁን አይደለም የተጀመረው የዛሬ አንድ አመት የሚሉም አሉ። ሶ ባለፈው አንድ አመት ያው ምንድነው ተስፋሽ ጋር የዛሬ አንድ አመት የምንለው እንግዲህ ምንድነው መሰለ በይፋ ጦርነቱ መከፈቱን ተመልክቶ መሰለኝ አንድ አመት የሚባለው እንጂ ሹክቻቸው ያው ቀደም ብሎ እንደሆነ ቀድሞ የጀመረ ነው እንግዲህ እርስ በርሳቸው ድንበር አካባቢ ለእርስ በርሳቸው የውስጥ ትግል ሲያደርጉ ነበር። አሁን በዚህ ጦርነት እንግዲህ ዩክሬንና ሩሲያ ታካለሽ አብዛኛው የዓለምን ስንዴ አምራች ሀገሮች ናቸው፣ ማዳበሪያ አምራች ሀገሮች ናቸው። ሩሲያ በከፍተኛ ደረጃ ያው የነዳጅ ሀብት ያለው ሀገር ነው። የሩሲያና ዩክሬን ጦርነት ለዳፋው የተረፈው ለሩሲያና ዩክሬን ጦርነት ብቻ አይደለም። ሀያላን ሀገራት ጭምር ሳይቀሩ ያው እንደሚታወቀው 40% የሚሆኑት የምስራቅ አውሮፓ ሀገሮች የኃይል ምንጫቸውን የሚያገኙት ከሩሲያ እንደሆነ ይታወቃል። በርካታ በኢነርጂ ላይ በኃይል ላይ እጥረት፣ በነዳጅ እጥረት፣ የምግብ እጥረትና ከፍተኛ ምስቅልቅሎች ያመጣበት ምናልባትም ይሄ ጦርነት መቋጫው ምንድነው የት ነው የሚለው ነገር ዛሬም ድረስ ያልተፈታ ያልተመለሰ። በነገራችን ላይ ጦርነቱ በሩሲያና ዩክሬን መሃል አይደለም እሺ ተካሂድ ያለው በርግጠኝነት መናገር የሚቻለው ያው የኔቶን መስፋፋት ለመከላከል ነው። ያው ዩክሬን እንደሚታወቀው የኔቶ አባል አይደለችም። ነገር ግን ምንድነው ኔቶ ግዛቱን ያስፋፋ የቀድሞ ሶቪየት ህብረት ሪፐብሊክ የነበሩ ሀገሮችን ሳይቀር አባል ያደረገ ኔቶ ካልሳሳት ወደ 29-30 አባል ሀገራት አሉት ባሁን ላይ ማለት ነው። የቀድሞ ሶቪየት ህብረት ሪፐብሊኮችን ሁሉ ሳይቀር አባል ያደረገ ይሄ ማለት ምን ማለት ነው? ሩሲያ አፍንጫ ስር የተስፋፋ ይሄደ ነው ማለት ነው። ዛካባቢ እና ቼክ ሪፐብሊክ እና ፖላንድ አካባቢ የደረሰ ነው ኔቶ። ስለዚህ ኔቶ እንደምናስተውሰው ያው ሁለተኛው ዓለም ጦርነት ካበቃ በኋላ የተቋቋመው 1949 ላይ የምስራቁን ዓለም የኮሙኒዝምን መስፋፋት ወደ ምዕራቡ ዓለም ለመክታትና አባል ሀገራት ከሚቃጣ ጥቃት ለመከላከል እንደሆነ ይታወቃል። ነገር ግን አሁን በቀጥታ ያው ከስካዛው ዓለም ጦርነት አይነት ነገር የለም። ነገር ግን ኔቶ ይሄ የሰሜን አትላንቲክ ቃል ኪዳን ድርጅት ወይም ኔቶ መቀመጫውን ብራስልስ አድርጎ ተገዳዳሪ ናት ሚላትን ወይም የሚባለውን ፋዘርላንድ ሀገር ሩሲያን ያው እንደምናስተውሰው ቦሪስ ኤልሲን ከሞቱ በኋላ ቭላዲሚር ፑቲን ከመጡ በኋላ ላለፉት 20 አመታት ፑቲን የሩሲያን ኢኮኖሚ በማንሰራራቱ ሂደት ፑቲን ጠንካራ ሀገር አድርጓል ወይም አድርጓል ሩሲያን ማለት ነው። ስለዚህ ምዕራብ ዓለም የበላይነቱን ያስቀጠለ መጠበቅና የሚፈልገው መቀጠልና የሚፈልገው ፑቲን ደግሞ እንደሚታወቀው ፑቲን ናቸው። ስለዚህ የደህንነት የጸጥታ የሉዓላዊነት ስጋት አለብኝ በሚል ነው እንግዲህ ሩሲያ ወደ ምስራቅ አውሮፓ የሚስፋፋውን ኔቶንም ለመክታት ነው ፑቲን ቭላዲሚር ፑቲን ያው እና መንግስታቸው አጠቃላይ የሩሲያን የበላይነት ብቻም ሳይሆን የሩሲያን ሉዓላዊነት ግዛት አንድነት ለማስተበቅ ነው ያው የሚሉት። ምዕራብ ዓለም ደግሞ ያው ወራራ ነው። ሩሲያ አይደለችም ከዩክሬን ጋር ብቻዋን የተዋጋች አይደለም ያለችው። ሩሲያ ከምዕራብ ዓለም ጋር ሩሲያ ከኔቶ ጋር እየተዋጋች ነው ብንል ማጋነን አይሆንም። ፑቲን ያው ለአጠቃላይ ለሩሲያ ፓርላማ ለዱማው ለኮንግረሱ ንግግር አድርገው ነበርና በዚህ ንግግራቸው ያው በተደጋጋሚ ሲሉም እንደነበረው ምዕራብ ዓለም ለሩሲያ ዩክሬን ጦርነት ላለፉት አንድ ዓመታት ሲካሄድ ለነበረው ጦርነት ተጠቃሽ ማን ነው መንስኤ እንደሆኑ ወይም ተጠያቂ እንደሆኑ ጦርነቱን እነሱ እንደከፈቱ የተከሱበት ሁኔታ አለ እንደ አውሮፓውያን አቆጣጠር በ2010 ደግሞ በቀድሞው የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማና በወቅቱ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ መካከል የተደረገ ስታርት የሚሉት አለ ስትራቴጂክ አርምስ ሪስትሪክሽን ቶክ የሚሉትን ማለት ነው እና በቀድሞው ሶቪየት ህብረትና በዩናይትድ ስቴትስ መካከልም የሳልት 1 ሳልት 2 መሳሪያዎችን ለመቀነስ የኒኩሌር አረሮችን ሚሳኤሎችን እንደዚህ መሳሪያዎችን ሪስትሪክት ለማድረግ የተስማሙባቸው አሉ እነዛ ላይም በተለየ 2010 ነው በዛ እንደማይገደዱና ምናልባት ያው ሙሉ በሙሉ ከስምምነቱ ከአሜሪካ ጋር ሩሲያ ያደረገችው ስምምነት ወተናል አላሉም ነገር ግን ያው በዛ ባይንዲንግ ማለት እንደማይገዙ ወይም ደግሞ ማንንም ክልከላ ያደርግባቸው እንደማይችል ያነሱበት ሁኔታ አለ አሁን ጦርነቱን ስታይ ምራብ ዓለም ፑቲንም ሲሉ እንደነበረው ትናንት አሜሪካ የሩሲያና ዩክሬንን ጦርነት ዓለም አቀፍ ቅርጽ እንዲይዝ ለማድረግ ሁሉ እየፈለገች ያለችበት ሁኔታ አለ አሜሪካ ደግሞ ያው ገልብጣ የምትለው ምንድነው ያው ሩሲያ በተደጋጋሚ ስትተከም የነበረው ይሄ የኢራን ሰው ሰራሽ ማለት ድሮኖች አሉ አይደል ሰው አልባ አውሮፕላኖች ድሮኖችን ነው በዛ ላይ ደግሞ ሩሲያ ብቻውን አይደለም ቻይናም አብሮ ከቻይና ጋር ማን ነው ቻይና አብሮ ከሩሲያ ጋር ከኢራን ጋር ሆነው ነው አብረው ይወጉን ያለው የሚል ተደጋጋሚ አይነት ክሶች ተደጋጋሚ አይነት ማዕቀቦች ያው ለማለት ምራብ ዓለም ያው ይታወቃል የራሱን የበላይነትን ኃያልነትን ወርልድ ኦርደርን ይዞ ለማስቀጠል የሚፈልግበት ሁኔታ አፍሪካ ላይም ማየት እንችላለን በተደጋጋሚ ያው ምራብ ዓለም አፍሪካ ላይ የነበረው የበላይነት እየጠፋ ወይም እየቀነሰ ሄደበት ሁኔታ የሩስታጋ ምራብ አፍሪካ በቴጂ አብዛኞቹ ወደ 17 የሚሆኑ ወደ 14 አካባቢ በተለይ ሀገራት አብዛኞቹ የፈረንሳይ ቅኝ ግዛቶች ነበሩ ቅርብ ጊዜያውን እንደነ ቡርኪና ፋሶ እንደነ ማሊ እንደነ ጊኒ በመሳሰሉ ሀገሮች የመፈንቅለ መንግስት የተካሄደባቸው አዳዲስ ከጦሩ መሪዎች የመጡበት በዛ ላይ ደግሞ ያው ምራብ ዓለም እየከሰሰ ያለው አሁን ሰርጌይ ላቭሮቭ የሩሲያ ውጭ ጉዳይ ሚኒስተር በጣም ዘ ቢዚየስት ፐርሰን ኢን ዘ ወርልድ የሚባሉ ሰው ናቸው ባይዘ ላቭሮቭ በተደጋጋሚ አፍሪካ ሲመጡ ያያየን ነው ቅርብ ጊዜ ኤርትራ ሳትቀር ደቡብ አፍሪካ ሳይቀሩ አንጎላ ዲሞክራቲክ ሪፐብሊክ ኮንጎ አሁን ቅርብ ጊዜ ማሊን ሁሉ ሲጎበኙ የነበሩበት ሩሲያ ይሄ ዋግነር የሚባሉ ቅጥረኛ ወታደሮች አሉ የተከፈላቸው ዋግነሮችን አደራሽታ የተዋጋሽ ነው የሚልም አለ ነገር ግን የሀብታሞቹና የሃያላኖቹ ሽኩቻ ዳፋው ሚተርፈው ለዳሃዎቹ ነው ዳሃዎቹ ሀገሮች ውስጥ ኑሮ ተወዷል ምናልባትም የሩሲያና ዩክሬን ጦርነት ተጽዕኖ ዓለምን ነው አፌክት ያደረገ ያለው ነገር ግን አሜሪካ በዚህ ደረጃው ነው ሌሎቹ ታዳጊ ሀገሮች እየደረሰባቸው ያለውን ያህል ይደርስባታል ወይ የአውሮፓውያኖቹ ስቲ አይመስልኝም ምናልባት ያን ያህልና ዳሃው ላይ ነው ተጽዕኖ ያደረ ያለው ነገር ግን የሩሲያ ዩክሬን ጦርነት አሁንም መቋጫውን ሳያገኝ ድፍን አንድ አመት ሞልቷል ቀጣይ ወዴት ያመራል የሚለውን በጣም አስቸጋሪ ነው ከፍተኛ የሆኑ መሳሪያዎችን ለዩክሬን እየሰጡ ይገኛሉ ባለፉት አንድ አመታት በተለይ የዩክሬን ፕሬዝዳንት ቮልዶማር ዜሌንስኪ በጣም በተደጋጋሚ ምራቡን ዓለም ጌም ቼንጀር የሚባሉ የጦርነቱን አቅጣጫ ቀያሽ ለዋጭ የሚባሉ መሳሪያዎችን ስጡኝ ሲሉ እንደነበር እናስተዋውሰው ነው እንደው ተስፍሽ እዚህ ጋር አንተ ለማለት በጣም አንድ ነገር መጣለኝ አሁን ስታወራ ዩክሬን እንደው አውሮፓውያኖቹም አሜሪካም ጭምር ማለት ነው እርዳታ ባያደርጉላት እንደው ከሩሲያ ጋር ብቻውን በተፋለም በያሰብኩኝ ምን ሊከሰት ይችላል ዩክሬን ብቻውን እስከዛሬ ድረስ ያው ዩክሬንንም ዝም ብሎ ሚናቅ አጋር አይደለም እንደው ዩክሬን ብቻውን ቢሆን እስካሁን ተርፋለች ግን ይሄን ያህል በዚህ ደረጃ ይሄን ያህል ጊዜ ሩሲያን በዚህ ደረጃና በዚህ አቅም ተገዳድሮት እስከዛሬ ድረስ ጦርነቱ ይቆያል ብያል አስብም እኔ ምክንያቱም ጦርነቱ ከምራብ ዓለም ጋር ነው በርካታ የሆኑ መሳሪያዎችን ሲሰጡ ቆያየን ነው አሁን ቅርብ ጊዜ ጀርመን ዘመናዊ ታንኮችን እንዴት እንዳጸደቀች አሜሪካም አብራምስ የሚባሉትን እንዴት እንዳጸደቀችና ያው መሳሪያው ቶሎ ባደርስላቸው ባይዞ አውሮፕላኖችን እንደዚህ ተዋጊ ጀቶችን ምናምን እስከዛሬ ድረስ የሰጣ ሀገር የለም የተለያዩ መሳሪያዎችን ፋይናንሻል ድጋፍ ምናምን ግን ያው ለዩክሬን እየሰጡት ነው ነገር ግን ዩክሬን እንደ ባትል ግራውንድ ሆና ያው የምራብ ዓለምና ምናልባትም አሁን የቀዝቃዛው ዓለም ጦርነት አይነት እኮ ነው ይሆን ያለው ነገር ግን ይሄ ሁኔታ አስከፊ በሚባል ደረጃ ምናልባትም ያው በስምምነት የማይጨርሱ ከሆነና የትኛውም ጦርነት አይተሽ ከሆነ አፍተር ዲስትራክሽን ነው نبرت كود دم بحالا بزوز بخالك أبوحالا بركات تام هبراوي إقتصادي سياسي مسكل كلش كمتو بحالا نو بزوج شو يتاريك مردات من جلوه سيسفايري درجال بتكساكم سممنت بدر الدر تورنتو تجال قالونا من الوقت مين تورنت عشان نافيو هونو يبلاي هونو ميجرس قل بعلم لاي ليلا عينت وردد أوردر ولو اللي عملت عميش اللي بتشتغل ونتنو تقلل لسنار الجون قدي يا بفرنجوت شو يا كاتي تارات نوزاري وهم دمو بيني كاتاس راسواتنا قدي أوكراننا يا روسيا تورنت عندامت مولتو تالمالتنا قنيو من ماينت مفتيا لاجيني مسكون قدي رسبر ساتشو إقالاتهم يا تورم وروار علينا اللوت ياو الأمريكان بريزيدنت جو بايدن أنا يتشارك هيدون قدي كيف سيربرايز فيزيت يونان قداي متعرفوا كيف نديت ندقو بينهم بحالا لايم يا وده بولندا وانا كتما وارسو هيدو كنيتوا عبالة قرات قار نديت للأوكران تجمعري دقاف للدرج بميشيلبت هوني تلا يمكروبت أنا قرات من الوقت تورنتو يرزمه ليشيلر بياسوا يا أمريكا بتقدي مينستر مانو أنتوني بلينكان من دالو سمتها لا دللا تشاينا نسي انتسيلو سيناك فوي ماستنجر كأسيسات ونبارة الناس للأوكران دقاف النادر قالن بلا وديو منتسيناغرو من دنو مرجع سياوتو بتهك أرانو دقمو راشا كراشا جون استلفالو جالش نوبلو ቻይና ላይ ከባድ የሆነ ማስጠንቀቂያ ሲያደርጉ ነበር ዩክሬንን የሚደግፉ ከሆነ ምራብ ዓለም ቻይና እኮ ወይ ደግሞ ኢራን ሩሲያን ቢደግፉ ምንም አዲስ ነገር የሚሆን ነገር የታይዋን ጉዳይ አሁን ባለፈውም ስታይ ነበር የፊኛዎቹ ጉዳዮች የስለላዎቹ ጉዳዮች አሜሪካ እንደምትለው ቻይና አሜሪካንንም ይሁን ሌሎች አጋሮቻችንን ዓለምን እየሰለለች ነው በሚል ያው በታይዋን ጉዳይም ያኔ ናንሲ ፔሎሲ ታይዋንን ደሴቲቷን ታይዋንን ሲጎበኙ የነበረው ውጥረትን እርስ በርስና ዓለም ብቻ በብዙ ነገሮች ያው ውጥረት ውስጥ ያለችበት ሁኔታ ነው ያለው እንደሞጫ እንዲሆነን ሰሞኑ በአዲስ አበባ ሲካሄድ የቆየው ያው የመሪዎች ጉባኤ ቅዳሜና እሁድ ለሁለት ቀናት 36ኛው የአፍሪካ ህብረት የመሪዎች ጉባኤ ከተማችን መዲናችን አዲስ አበባ ስታካሄድ ወይስ ታስተናግድ እንግዶችን እንደነበር የሚታወስ ነው ያው አንዳንድ ጥቆችን እናንሳና እንደሞጫ ምን አርጋ አዎ እንግዲህ ብዙ አንስተናል የካቲትን እየዳሰስን ነው ተመልካቾቻችን ያው የመጨረሻ ነጥባችን እንግዲህ ወቅታዊ ላይ ከመናየው አንዱ ነጥባችን እንግዲህ እንደምናቀው የአፍሪካ ህብረት 1963 ከተመሰረተ ጀምሮ ዋና መቀመጫው አፍሪካን ድርጅት ሲመሰረት የነበረው ማለት ነው ያው ዋና መቀመጫው እንግዲህ አዲስ አበባ እንደሆነ ይታወቃል ከሰሞኑም አዲስ አበባችን ይሄንን ስብሰባ ለ36ኛ ጊዜ አስተናግዳለች ተስፋው ያው መልካም ጥሩ ነው የሩስ እንደሚታወቀው የአፍሪካን ድርጅት ትንሽ መለስ ብለን የተወሰኑ ደቂቃዎችን ለማንሳት እንሞካክርና የአፍሪካን ድርጅት 1963 ግንቦት 25 ለአውሮፓውያን አቆጣጠር ሲቋቋም ወደ 32 የሚሆኑ ነፃ ያወጡ የአፍሪካ ሀገሮች ናቸው ሀገራችን ኢትዮጵያን ጨምሮ የነፃነት ቀንዲል የነፃነት ተምሳሌት የአፍሪካውያን ኩራት የጥቁር ህዝቦች ኩራት ከሚባሉ ሀገሮች ውስጥ አንዷ ኢትዮጵያ እንደሆነች ያው ዓለም ይባል አይደለም ያው የሚታወቅ ነው የአፍሪካን ድርጅት 1963 እዚህ አዲስ አበባ ላይ ከዛሬ እንግዲህ 60ኛ ዓመቱ ነው በነገራችን ላይ 50ኛ ዓመቱ ሲከበርም ተዚህ ይችላል 2013 በፈረንጆቹና 32 ነፃ ያወጡ ሀገሮች ናቸው እንግዲህ በአፍሪካን ድርጅትን ተሰባስቦ እዚህ አዲስ አበባ ላይ መሰረቱት ያው የአፍሪካን ድርጅትን ከመመስረታቸው በፊት ሀገሮች ያው የአፍሪካ ሀገሮች ተከፋፍለው ነበር ብራዛቪል ግሩፕ ካዛብላንካ ግሩፕ ሞሮቪያ ግሩፕ በሚባል እያንዳንዱ ብንሄድበት ያው የየራሱ እንትን አለው ለአፍሪካን ድርጅት መመስረት ፓን አፍሪካኒዝም ራሱን የቻለ ያው ምክንያት መሆኑ ይታወቃል ፓን አፍሪካኒዝም ማርክስ ጋር ان دوبويسن مانسات تشالش تقرأ ancestors تشانه بباريان الجزمن أطلنطيكن أقارتاو أو سمين أمريكا وهم دمو زني وورلد يبارين بروبالا لي يا أمريكا هي دوالو زيالو تقرأش دكما أفريقيا وين بعزة هجراتشوا وتبتشوا بتكبربت بهارا أقارتاو تشاجروا متوبقف كني جزات بميجزواتشوا أوروبا وين بدل يفتسم باتشوا نبر زيالو تقرأش በማን ከለር ዲስክሪሚኔሽን ይደርስባቸው ነበር እዚህ ያሉ ጥቁሮች ደግሞ ያው መብታቸው ይጣስ ነበር የፋዘር ኦፍ ፓን አፍሪካኒዝም የሚባለው ዱቦይስ እና ጃማይካዊው ማርክስ ጋርቬ ጥቁሮች መብታቸው ይከበር የሚል እንቅስቃሴ ሲያደርጉ ሁለቱም የጥቁሮች መብት መጠበቅ መከበር እንዳለበት ያው ያምኑ ነበር ነገር ግን እንዴት ይጠበቅ በምን አይነት መንገድ ይጠበቅ ሚለው ላይ ግን ልዩነት ነበራቸው ለምሳሌ ዱቦይስ ماركس غارفي منيل نبر بوقتو تكروش يجد مبتاعشون لما استبق أنسيستروتشاتشو عاد كرماتوتشاتشو ودمتوبت ودفلكوبت ودوتوبت أفريقيا من ملس على البارك باكتو أفريقيا مومنت ميلو مارت دوبويس جن نو تكروش يجد مبتوتشاتشون كبراتشون لما استبق مبتاعشون لما استبق يجد دود أفريقيا من ملس على البارك باكتو تكروش بمينو رباكتو بالو باكتو كبابيوش لما بتاعشوا يتأجلوا منور على الباركتو يمين بتوصل درجان بيون ماركس غارفين عيديا حساب تقبله يتوصلوا تكروش مبتاعشلون نبر نجرجن بس راتين هم سوتشو يرستاك على شيء بلاك يتكروش ينو يتكروش ما بتقل ين مارتي لوثر كينج ين روزا باركس أسرتي هم سوتشو بتلاقي يتكور ما بتوجين كسكاسة كفتني يا سيدي برتيو يتصفف فبتي ترك ربتنا نا بان أفريقانيزم لما من نشاو ياو لمالت الأفريقان الدرجة من مصر بان أفريقانيزم نو سلزي أسرتين سلساسو استلاين ديروبيانا كوتاتر كدبم سلندنا برا أسرة ما نحيا سلاسولت ميهونو ناس أيوة تكني كأني جزات ناتشون قريت سباسبو إن قوامي نكرمهن إن كداماوي هس أهل سلاسين نا يريلوشنم founding fathers سمي بالوتن أبا توتشين مينا ياو obviously تاوكان على ما كأني جزات سلنا بربوقتو ناس أهل تواجروش إني ناس أبن نتام ሌሎች ወንድምህቶቻችን አፍሪካውያን ከቀኝ ግዛት ነፃ ካሮጡ የኛን ነፃ መውጣት ብቻውን በራሱ ግብ አይደለም ስለዚህ አፍሪካ የአፍሪካን ድርጅት ሲመሰረት ዋና ዓላማው ትልቁ ዓላማው የነበረው ከቀኝ ግዛት ያልወጡ አገሮች ከቀኝ ግዛት ነፃ እንዲወጡ ነበር 1994 የመጨረሻው ያው አፍሪካ ከአፍሪካ አገሮች ነፃ ወጣች የሚባለው ደቡብ አፍሪካ ነው ኔልሰን ማንዴላ ከ27 ዓመት የሮቢን ደሴት ስር በኋላ ሲመጡና ደቡብ አፍሪካ ነፃ ወጣች የአፓርታይድ አገዛዝ WF ደክለርክ የሚመሩት ያው ስልጣን ሲያስረክቡ ማንዴላም ሲመረጡ ነፃ ወጡ አሁን በቀጥታ አፍሪካ ውስጥ ቅኝ ግዛት የሚባል ነገር የለም ኒዮ ኮሎኒያሊዝም ነው የጃዙር አይነት ቅኝ ግዛት ነው 2002 ላይ በፈረንጆች ያው የአፍሪካን ድርጅት እንዴት ወደ አፍሪካ ህብረት ትራንስፈር እንደሆነ ያኔ አማራ አይሴ የሚባሉ ኮት ዲቫራዊ ዋና ጻፊ ነበሩ ያው በአህጉሪቱ ፖለቲካልና ኢኮኖሚክ ኢንቲግሬሽን ለማምጣት ነው ምናልባት አሁን ባለው ሁኔታ አጀንዳ 2063 የአፍሪካ ህብረት እንደቀረጸ ይታወቃል ዲቦርደራይዜሽን አንድ አፍሪካዊ ከሰሜን አፍሪካ ጫፍ ካይሮ ተነስቶ እስከ ደቡብ አፍሪካ ጫፍ ኬፕ ታውን ከምዕራብ አፍሪካ ጫፍ ሴኔጋል ዳካር እስከ ምስራቅ አፍሪካ ጅቡቲ ድረስ ቪዛ ሳይጠየቅ እንደ ዩሮፒያን ዩኒየን አሁን እንደሚጠቀሙበት ተመሳሳይ አይነት ከረንሲ ለመጠቀምና በርካታ አጀንዳዎች አሉት ነገር ግን ያው የአፍሪካን ድርጅት ወይም ያሁኑ የአፍሪካ ህብረት በጠንካራ ጎን የሚነሱለትም ነገር አለ በበርካታ ደረጃም ደግሞ የሚተችባቸው በርካታ ትችቶች አሉ አንዱ የፋይናንስ ምንጩ አሁን ሲወያዩበት የነበረው ነፃ የንግድ ቀጠና አይደለም አንዱ ግን እንደው እዚህ ጋር ጥያቄ አለኝ ማለት ያው የአፍሪካ አንድነት ድርጅት ወይም የአፍሪካ ህብረት ያሁን የአፍሪካ ህብረት ማለት ነው ነፃ የንግድ ቀጠና ተሰስር ነው ሲወያዩበት የነበረው እኛ አንድ የአፍሪካ ሀገር ለምሳሌ ኢትዮጵያ ማንሳት ይቻላል እኛ ከአዲስ አበባ ተነስተን ደብረ ብርሃን ወይ ደግሞ ከአዲስ አበባ ተነስቶ ናዝሬት ለመሄድ ከባድ የሆነበት አጋጣሚ ያለ እንደው ከኢትዮጵያ ወጥቶ ኬንያ ከኬንያ ሄዶ ናይጄሪያ ንግድ መነገድ ይቻላል የብዙ ሰዎች ጥያቄ ነው በነገራችን ላይ አሁን የፓን አፍሪካን ተቋም ሰሞኑን የተሻለ ሲመረቅም ፓን አፍሪካኒዝም ያው የአፍሪካ አንድነት ነው አፍሪካውያን አንድም ይሆኑበት አፍሪካውያንን በኢኮኖሚ ተጠቃሚ ማድረግ ፖለቲካው እንዲስተካከል አፍሪካውያን እንደልባቸው ሙቭ እንዲያደርጉ እንዲንቀሳቀሱ ነው ዓላማው ዓላማው ግን አሁን ባለችው የአፍሪካ እንደው ዝም ብሎ ክሪቲሳይዝ ለማድረግም ይያል ብቻም ሳይሆን ኢየሩስ እንዳልሽውኮ ዛሬ ፖለቲካ ይቻላል እንደው ተስፈሽ እኔ መሬት ላይ ባለው ነው ከአዲስ አበባ ብቻው ከአዲስ አበባ ተነስተሽ ደብረ ብርሃን ለመሄድ እንዳልሽውኮ በጣም ከባድ ነው ምናልባት ከዚህ እስከዚህ በገዛ ሀገራችን የኛም እንላት አንድ ኢትዮጵያዊ እኮ እንደልቡ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ እኮ የመንቀሳቀስ ንብረት የማፍራት የመኖር የመውለድ የመማር መብት አለ ያ ነው እኔ ጥያቄ መንግስቱ የተከበረ መሬት ላይ ባለው ሁኔታ ጥያቄሽን እጋራለሁ በነገራችን ላይ መሬት ላይ ያለው ተጨባጭ የአፍሪካ ሁኔታ ግን I don't think so. I must learn him. Ah, Balafo might in Chile, Rwanda na Congo Dumbarley, Ashabaruch Mafencha Hono. Oh, Rwanda na Congo. Ayo, Andro Africa gar Kalino Africa gar gar course versus Taga Boston. Eh, Balafo some date no. That's I need to get that. Congo na Kalkili agar resource, but am haptam hono gindai hono resource acho, kasi hono bacho agar betno Congo nich. Am buzo yanne tazar Japan minim resource sign oro gan ba technology haptam hono كونغوين تفترو يزو كونغو بتشارة لهم من أفريقيا مستاي بزوج تجباج نجارو تشارلونه إذا كونغو كبابي من غير إيه مها أسوس تمي بالو أما أنتي بقولنا تشا رواندا ترى دالجنو بول كعامي بتدق كعامي سيكدو إيم نو الرجال لبتم سيلو يتايا لنا تياكشين غرونا نت مسامته هي نت أي نقد كتناو يميلو نجار إسرائيل لنا كمفتر أنصار كفتني إقتصادي جنريت كمارة أنصار منو ملكام نجار علامات شون ما تكفلنا جنريت لا يسمتها أنيم هستيشن على إنترنت على اللي استيما جمران ያ ኢትዮጵያውያን በሀገራችን ነፃነት ተሰምቶን እንደልባችን ከያካችሁ የማነ ወዴትነ ከየትነ ማነ ሳንባል ሰው በመሆናችን ብቻ ኢትዮጵያዊ በመሆናችን ብቻ እንንቀሳቀስ እውነት ነው ተስፍሽኔ ምን ነው ጥያቄ ጥሩ ሐሳብ ነው አሁን እና አውሮፓ ለምሳሌ ካንዱ የአውሮፓ ሀገር ወደ አንዱ በባቡር የሚንቀሳቀስበት ነው አፍሪካ እንደም ለዚህ ለካንዱ የአፍሪካ ሀገር ወደ አንዱ ለመሄድ ከአውሮፓ የበለጠ ምቹ ናት ግን ይሄንን አልተራንበት ምክንያቱም እኛ ራሳችን አንድ ሀገር ውስጥ የርስ በርስ ግጭታችን ወደ ትልቁ አህጉር እንዳንመለከት አድርጎናል ስለዚህ እንዳልኩ ነው ኢትዮጵያም ብቻ አዎ እርስ በርስ ይሄ አንደኛው የቀኝ ግዛት ውጤትም ተጽኖ አለባቸው ብዙዎች አፍሪካኖች ግን ወደ ሴሌለን ከታመጣ ነው የኛ ደግሞ የራሱን የቻለ ይሄ የመንግስት ያሰዳደር ስርዓት አዎ ፖለቲካው ያመጣው ተጽኖ ነው እንደ ማህበረሰቡ በነገራችን ላይ መንግስት ህዝቡ ሼፕ የማድረግ አቅም አለው ህዝብ ሼፕ የማድረግ ወይም ደግሞ ህዝቡን በሚፈልገው መንገድ የመቀረጽ እንትን አለው መብትም አለው ራይትም ነው በጣም አሳፋሪም ነው እኮ ደግሞ አንድ ኢትዮጵያዊ በገዛ ሀገሩ አሁን ምናየው ካንድ ቦታ ወደ ሌላ አካባቢ አዲስ አበባ ከተማ እንግዲህ አንድ ማንኛውም ኢትዮጵያዊ ወደ አዲስ አበባ ከተማ የመግባት መብት አለው አይደል አዲስ አበባ ደሴት አይደለችም በርካታ ኢትዮጵያዊ ከያቅጣጫው ወደ አዲስ አበባ አትገባም ተብሎ ወደ ኋላ እንዲመለስ ሲደረግ ይኮ በጣም ለወሬም አሳፋሪ ለሰሚም ግራም ያቃጣ ጥያቄ ነው እኮ ከአዲስ አበባ ተነስተህ አንተ ደብረ ዘይትና ናዝሪት መሄድ ያቃተ ከኢትዮጵያ ተነስተህ እንዴት ነው ኬንያና ታንዛኒያ ነግደህ የምትመጣው ስለዚህ አሁን በዚህ እንደውም እንደ ሞዴል የሚተከሱ ሶስት ሀገሮች ኬንያ ዩጋንዳና ታንዛኒያ ናቸው ኢስት አፍሪካን ኮሚኒቲ የሚባለው ከነሱ ብዙ ልምድ መውሰድ እንቻላለን ነገር ግን አሁንም ያሉብንን የቤት ስራዎች ካልሰራን እኛ ኢትዮጵያውያን እስቲ እንስራና አጀንዳውን የበለጠ አጅቴት እናውጣው በነገራችን ከውስጥ ወደ ውጭ ነውና አሁን ባለው አፍሪካ ተጨባጭ ሁኔታ ግን በተለይ አሁን ስፔሲፊካሊ አሁን ያልሻቸው ነገሮች ላይ በጣም መሰራት መጤን መታየት የሚመለከታቸው ማካላት ያው ፖለቲካ ያመጣው ጣጣ ችግር ቢሆንም የብሄር ፖለቲካ ያው ብዙ ምስቅልቅሎችን ያመጣበት ሁኔታ አለ ነገር ግን መንግስት እንደ መንግስትም አሁን ይሄንን ትኩረት ሰጥቶ ሊሰራበትና ሊያሻሽል ሊያስተካክልም ይገባዋል ብዬም በግሌማ እውነት ነው ተስፍሽ መጀመሪያ ዜጎች ባጋራቸው በነፃ መንቀሳቀስ ያው ህገ መንግስታዊም ሰባይም መብታቸው ነው ይሄንን ነገር መንግስት ማስተካከል አለበት ምክንያቱም ስለ አፍሪካ ምናወራ ስለ ሀገራችን ደግሞ መቼም ያው በትኩረት መስራት አለበት ስለ አፍሪካ ተለተለቁ ስለ ያወራል ትንሽዋን ነገር ደግሞ ማድረግ አቃተን እንግዲህ ይሄ የሰርቫይቫል ጉዳይ ነው የመኖርና ያለመኖር ጉዳይ ማለት ነው ተንቀሳቀሰ ካንድ ቦታ ወደ አንድ ቦታ የመስራታ በጋብቻም እኮ ትሄዳለ አይደለም ለስራ ማለት ነው በገዛ ሀገር አው ለሆነ ለህክምናም እኮ ከሆነ ክፍለ ሀገር ወደ አዲስ አበባ ሪፈር ሊጻፈልይ ይችላልና ስለ አፍሪካ የሚያወሩ የአፍሪካ መሪዎች መጀመሪያ በአገራቸው ውስጥ ያለውን ነገር ማስተካከል አለባቸው ኢትዮጵያን ብቻ ሳይሆን ሶማሊያንም ማየት እንችላለን ያሸባሪ መፈንጫውናለች እንደ በርካታ ሀገሮች አሉ አው እንግዲህ እኛ አገራችንን አነሳን እንጂ የአፍሪካ ሀገሮች እንዳጠቃላይ ወደ 54 55 አካባቢ አፍሪካ ሀገሮች አሉ ሁሉም የየራሳቸው ችግር አለባቸውና አፍሪካኖች ችግሮቻቸውን ፈተው የውስጥ ችግራቸውን ነው መጀመሪያ መፍታት ያለ ባቸው እሻው እንግዲህ ብዙ ስለ የካቲት ብዙ አውርተናል ወቅታዊ እንግዲህ ከሰሞኑም 36ኛው የአፍሪካ ህብረት እና እንዲሁ 42ኛው የሥራ አስፈጻሚዎች ስብሰባን ማስመልከተን ለማየት ሞክረናል ባሻም ወቅታዊ ውድ ተመልካቾቻችን ከባልደረባዬ ኢየሩሳሌም አለሙ ጋር እኔም ተስፋው ነኝ ሰይድ የካቲትና ዋናዋና በኢትዮጵያ ታሪክ ውስጥ የተከሰቱ አንኳር የሚባሉ አባይት ነጥቦችን በወፍ በረር ለመቃኘት የሞከርንበት ፕሮግራማችን ያሻም ወቅታዊ ፕሮግራም የስካውኑን ይመስል ነበር በሌላ ፕሮግራም እስከምንገናኝ ድረስ ሰላም